በአጼ ዮሐንስ ዘመነ መንግስት በትግራይ ግዛት ስር ሆነው ወልቃይትን ያስተዳደሩ የነበሩት የራስ ሐጎስ የልጅ ልጅ ልጅ የሆኑት አቶ ህስቂያስ በላይ አሁን ላይ በተለያዩ መገናኛ ብዙሃንና ማህበራዊ ድህረ ገጾች ወልቃይትን ለማስመለስ እንንቀሳቀሳለን የሚሉ ድርጅቶች እውነታውን አዛብተው ሲያሰራጩ በመመልከታቸው እውነታው እንደዛ አይደለም ለማለት ወደኛ መጥተዋል። እሳቸው በገንዘብ ሚኒስተር ስር ከወሎ እስከ ትግራይ እንዲሁም በአሁኑ ደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ በተለያዩ ኃላፊነቶች አገራቸውን አገልግለዋል። አቶ ስቂያስ እንደነገሩን ወልቃይት በታሪክ በራስ ደጀና ስር ይተዳደር እንደነበር ነው። ትግራይ ይገዛ የነበረው በራስ ዩምና በራስ ወክሳ ግዜ ነበር። አሁን ወልቃይት ያለው የሚገዛው በራስ ዩም የተሾሙ ሰው ነበሩ። ዋልቃይትን የሚገዙት አንደኛ የደጃሽ ሳህለ አባት ናቸው። ቀጥሎ ደግሞ ደጃሽ ተስፋ መደባይም ለ16 ዓመት ገዝተውታል። ከዛ በኋላ ጣሊያን ከመጣ በኋላ ደግሞ ጣሊያን ምን ያደርጋል? በቋንቋ ያደርገዋል። ገቨርናቶሬ ዲ ትግራይ፣ ገቨርናቶሬ ዲ አማራ እያለ በሙሉ በቋንቋ ረገው። እንዲያውም ወሎና ጎንደር ለማያያዝ በዋድላ ደላንታ ተንት አድርጎ ተለያየን የሚባል ድልድይ እንዲያውም አሁን አልፈረሰም ድልድዩ አገናኘው። ይህ ለበርካታ መቶ ዓመታት በትግራይ ስር ይተዳደር የነበረው የአሁኑ የወልቃይት ወረዳ እንዴት ከ50ና ከ60 ዓመት በፊት ለ33 ዓመታት ገደማ ወደ በጌ ምድር ተካለለ ብለን ላነሳንላቸው ጥያቄ አቶ ህዝቂያስ ሲያስረዱ መነሻው የቀዳማይ ወያነ አልገዛም ባይነትና በአጼ ኃይለ ሥላሴ ላይ ጦር በመምዘዝ ከፍተኛ ጉዳት በማድረሱ እንደሆነ ይናገራሉ። በወቅቱ መቀለን እስከ መቆጣጠር ደርሶ የነበረው የቀዳማይ ወያነ የትጥቅ ትግል እንቅስቃሴን ተከትሎ የንጉሱ ሰዎች የነበሩትን የእንደርታና የሌሎች አካባቢዎች አስተዳዳሪዎችን ወደ መሃል አገር ጠርተው ማብራሪያ እንዲሰጡ ብሎም እስከ እስር አድርሷቸዋል። በዚህ ያላበቁት ንጉሱ ታዲያ ይህንን አካባቢ ለማዳከም ታሳቢ ያደረገ እንቅስቃሴ ውስጥ መግባታቸውን የሚያነሱት አቶ ስቂያስ በመጀመሪያ በ100 ኪሎ ሜትር ርቀት ውስጥ በርካታ የጦር ካምፖችን በትግራይ እንዳስፋፉ አቶ ህዝቂያስ ይናገራሉ። ከዚህ በኋላ በምን ምክንያት እንደሆነ የማይታወቅ በ47 ዓመተ ምህረት አድዋ ላይ ጦር ካምፕ አቋቋሙ። በ100 ኪሎ ሜትር ርቀት አድግራት ላይ ጦር ካምፕ አቋቋሙ። እንደገና በ40 ኪሎ ሜትር ርቀት ሁለት አውላሎ ውቁሮ ላይ ጦር ካምፕ አቋቋሙ። እንደገና በ45 ርቀት ኩሃ እንዳ ኢየሱስ ላይ ጦር ካምፕ አቋቋሙ። እንደገና በ30 ኪሎ ሜትር ርቀት ማጥውር የሚባል ከተማ ስለነበር ግን ኋላ ፈረሰ። እንደገና በ80 ኪሎ ሜትር ርቀት ማጨው ጦር ካምፕ ተቋቋመ። ከኩሃ እስከ ማጨው ያለው ወሎ ያለው ጢጣ ጦር የበላይ ሆኖ የሚቆጣጠረው፣ ከሁለት አውላሎ እስከ አድዋ ያለው ደግሞ አዘዞ ያለው ጎንደር። ይሄ በወታደር ይገዛ ነበር ትግራይ። ንጉሱ የጦር ካምፖቹን የከፈቱት በአካባቢው የተበራከተ የመጣውን እንቢተኝነትን ለመግታት ታሳቢ ያደረገ ቢሆንም በዘላቂነት ችግሩን ይፈታልኛል ብለው የተከተሉት ስልት ግን ለአሁኑ አለመግባባት መነሻ ሆኗል። በመጀመሪያ ራያን ለሁለት በመክፈል ለልጃቸው አልጋ ወራሽ አሰፋ ወሰን ብሎም ወልቃይትን በመውሰድ ለበጌ ምድር አሳልፈው መስጠታቸውን ያነሳሉ። ወዲያውኑ አጼ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለሉ መኳን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ዋልቃይት ተገደ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአጼ ዮሐንስ መንግስት አምባጊዮርጊስ ነበረ ወሰናችን። እንደገና ደግሞ ኋላ ሊማልሞ የሚባል የጣሊያን የካምፓኒው ስም ነው። ጥሩ ስሙ አይታወቅ የሚያተራራው። እሱሩ ግን መንበ ጨው ግብር የምትባል ነበረች። ጨው ነበር በጊዜው ገበያ መነጋገጃ። ጨው እየመጣ ከትግራይ ጨው እየመጣ ከበራህሌ ማለት ነው ጨው ይሸጥ ነበረ። ጨው ግብር ትባላለች። እዛ ውስጥ ያለው አዳርቃ ያለ ደባርቅ አለ። ደባርቅ አማርኛ ነው። ደባ እርቅ ማለት ነው። ደባ እርቅ ማለት ነው። ሰዎቹ ትግሬዎች ሁለቱ ሲታረቁ ተንኮል ያለበት ለማለት ነው። ይህማ ደባ ነው፣ ትክክለኛ እርቅ አይደለም ብሎ ነው አንድ የተቃውም። በዛ ስም ወጣለን። ይህ ገዳሙም ጭምር ይሄ ትግራይ ነው።
አቶ ስቂያስ እንደሚናገሩት ከሆነ ደግሞ ንጉሱ በእነዚያ በ100 ኪሎ ሜትሮች በከፈቱት የጦር ካምፖች በርካታ የማህል ሀገር ሰዎችን በማምጣት ቋንቋውንም ጭምር እንዲጠፋና እንዲበረዝ አድርገዋል ብለዋል። ስለዚህ የትግራይ ህዝብ ቋንቋው ጠፍቶ ባህሉ ጠፍቶ ደግሞ እኮ ትግራይ የነበረው እኮ አማራ ብቻ አይደለም ብዙ ብሔር ነው ያለው። አርጋራጅ ማነው ራሰበበ አረገ ሲተው ይሄ በቅልጫኝ መናመን በዛ በ34 አመት ምሬት በሙሉ አዲስ ትግራይ ነብት ተውት ይሄዱ ፖሊስ ቀጠሩት። ስለዚህ እዚህ ኢትዮጵያ ነው ማነው ትግራይ ውስጥ ነው የተወለደ እና የትግራይ ህዝብ በራሱ ትግል በራሱ መፍጨርጨር ነው እንጂ ቋንቋው ሊያጠፋ ያልቻለው በመንግስቱማ ባህሉ እንዲጠፋ አገሩ እንዲጠፋ ነበር የተፈልገው። ግን እግዚአብሔር ምሆን ድጋፍ አለው መሰለኝ ሊፈርስ አልቻለም።